ምንድን ነው የምትነካው አንተ ምን እየሰራን እ ምንድን ነው ሴፍ የምታረን እ እ ስልክ ቁጥር ታረዚ እየተናገርኩ እየጸለይኩ አይደለ ቁምስቲ እግዚአብሔር የማይከብርበት ብልግና ስድብ ሁለተኛ ሱስ አይደለም ወይ እውነት ነው ጌታን የማያስከብር ወደ ተቃራኒ ጾታ አሜን ልክ አይደለም ልክ ነው አዎ ከማይገቡ ሴቶች ከሚውሉ ጋር ነው የምትሆነው እግዚአብሔርን ደስ የማያሰኝ ኑሮ ነው መርገም ሲሰበር አየው አሜን ይሄ መርገም የሚሰበረው ዳምቦያ የሚባል ከተማ ነው ዳምቦያ ነው አዎ አሜን አድማሱ ከሚባል ሰው ላይ መርገም ሲሰበር አየው አሜን አድማሱ ደቡብ አፍሪካ ነው ደቡብ አፍሪካ ወንድም ነው ወንድሜ ነው ዛሬ ነፃ ወጣ ኢየሱስ ጌታ ነው ምን አለ አንድ ሰው አለ አሜን ወሰር ዘጋ አሜን በለ አሜን ሁለተኛ በአንድ ልጅ አትቀርም አሜን ስንት ልጅ አለክ አንድ ልጅ ጭንገፋ ጭንገፋ አይደል አዎ ከዚህ በኋላ ከፈለክ መንታ መንታ ያዝ አሜን ሃሌሉያ አሜን አንድ አባት አለ ቶሎ ከተነሳ በሰው ሀገር ታሞ ያለ ልጅ ያለ ጌታውን ምትባል ቶሎ ከተነሳ አንተ ነህ ቶሎ ነው ፋዘር አቤት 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 ከርሶ ጋር የመጣ ሰው አለ አለ ቶሎ ዱብ ዱብ በሉ እስቲ ምንድነው አንተ ለሱ ወንድሜ ነህ ለሱ አዎ ወንድሜ ነህ ለሳቸውስ አባቴ ነው እሱ ልጅ ነኝ ልጅ ነህ እሱ ያንተ አባት ነው እሷስ እናቴ ናት እሺ በሰው ሀገር ሚንከራተት አንድ ወንድም አያለው ትክክለ መንፈስ አሰራር ሲስተም ተሰርቶበት ጤናው ተይዞ ሚሰቃይ ያያለው እነት ነው እግዚአብሔር ከተያዘበት ከታሰረበት እፈታዋለሁ አሜን አሜን እንተዋወቃለን አንተው አቡሽ ወይ ማሙ እኔ ነኝ እኔ ነኝ አዎ እኔ ነኝ አንተ አቡሽ ነህ አዎ እኔ ነኝ አንድ ዘገየም ይባላል ኤልያስ ኤልያስ ያልከው ሳውዝ አፍሪካ ያለው ነው እውነት ነው ማሙሽ የሚባለው ታሞ ያለ ነው አዎ አረን ታይዞ ጤናው ያለ ነው አሁን ፈውሻለሁ አሜን ሁለተኛ ጸጋነሽ የምትባል አያሉ እይቴነች ታረን ካላ ዶባሪ አባት ወይነባት አንድ ሰው እዚህ ጋር አሜን ይበልባችሁ አሜን ምንድነው የምትነካው አንተ ምን እየሰራን እ ምንድነው ሴፍ የምታረን እ እ ስልክ ቁጥር ታረዚህ እየተናገርኩ እየጸለይኩ አይደለ ቁምስቲ ማነው ስምህ? ደሰለኝ። እ? ደሰለኝ። ደሳለኝ። መርገም ይሰበር? አዎ። ባለቤትህ ታማሚ ናት? አዎ። ከተያዘችበት ነፃ ተወጣለች። አሜን። የመርገም ጉልበት ያለው ከአንድ አባት ታደሰ ከሚባል የሚጣል። ተገሰ? ታደሰ? ታደሰ አዎ። የባለቤትህ አባት አዎ ታደሰ። ታደሰ። ያንተ አባታ አባት አሸቦ የሚባል አሸቦ ነው አዎ እኔ አንድ ሰው ምን አለ ዘሎ አሜን ያለ መርገም ሲሰበር አየው አሜን ይሄ መርገም የሚሰበረው ዳምቦያ የሚባል ከተማ ነው ዳምቦያ ነው አዎ እ ዊሬ የሚባል እንትና ያለው እ ዊሬ የሚባል ያለው ወይሬ ነው ወይራ ወይራ የሚባል የሆነ እንትና ያለው ወይራ ቀበሌ ነው ምንድነው ኒውስ ኒውስ ቀበሌ ኒውስ ቀበሌ አጃራ አሜን አልብራ ከማን ታሪያ ነው እሱ አሜን አድማሱ ከሚባል ሰው ላይ መርገም ሲሰበር አየው አሜን አድማሱ ደቡብ አፍሪካ ነው ደቡብ አፍሪካ ወንድም ነው ወንድሜ ነው ዛሬ ነፃ ወጣ ኢየሱስ ጌታ ነው ምን አለ አንድ ሰው አለ አሜን ወሰር ዘጋ አሜን በለ አሜን ውላ ካሪያቦስ አሜን የብዙ ሰዎች ማንነትና ታሪክ ሲቀየራየው አሜን እግዚአብሔር እናንተ በማትችሉት ነገር
ነህ አሜን ያንተም አሜን የትዳርህም አሜን የቤተሰብህም አሜን የዘርህም አሜን ታሪክ አሜን አሁን ተቀየረ ኢየሱስ አሜን አሜን አሁን ተቀየረ አሜን አሜን እግዚአብሔር ከተያዛችሁበት እስራት ቤትን ነጻ አወጣው አሜን አሜን ሁለተኛ በአንድ ልጅ አትቀርም አሜን ስንት ልጅ አለክ አንድ ልጅ ጭንገፋ ጭንገፋ አይደል አዎ ከዚህ በኋላ ከፈለክ መንታ መንታ ያዝ አሜን ሃሌሉያ አሜን እኔ አየው በመንፈስ አሰራር ሲስተም ዳምቦያ ዊራ የሚባል ከተማ ፍሬ እንዳይኖረው ተብሎ በአንተ ህይወት ላይ የተሰራ መንፈስ እግዚአብሔር እድል እንዳይኖረው ገለበጥኳል አሜን አሜን የትዳር ጤንነት ተመልሷል አሜን የጭንገፋን ኃይል እግዚአብሔር ነቅሎታል አሜን አሜን ያስ አሜን Yes. Amen. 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 Jesus. Amen. Yes. Amen. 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 ደስ ብሏል? ደስ ብሎኛል አዎ። እና ቀበሌ ይሄ ነው አልከኝ? አይ አላልኩ። አገሬ ይሄ ነው አልከኝ? አልነገርኩም። ይሄን ሚስጥር የሚያቅማን ነው? እግዚአብሔር ነው። መርገም ተሰብሮ። አሜን አሜን። በደስታ እንገናኝ። አሜን አሜን። ተፈጸመ። የከበረ ምስጋና ይዘ በወንድምህም ምክንያት እሺ፣ በልጅህም ምክንያት ፍሬን ይዘ እሺ፣ ሄደ ተመለስ። አሜን አሜን። ምስጋና እንዳትበላ። አሜን አልበላ። ነቀዝና ነቀርሳ ካንተ ህይወት ላይ ዛሬ ተመጣ። Yes አሜን አሜን። በደስታ እንገናኝ። አሜን አሜን። ተፈጸመ። የናተ ሰላም ተመለሰ አሜን አሜን ተመለሰ አሜን አሜን እናዋ ተመለሰ አሜን አሜን ሰላማ ተመለሰ አሜን አሜን የተቀጠረ ቀጠሮ እግዚአብሔር አምላክ ላይሰራ አቋርጫለሁ አሜን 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 ሰላምን ተቀብላችኋል አሜን ሂዱ በመስጋና ነው አሜን ገለታው ዋሌ ተፈጸመ ሃሌሉያ አሜን ይሁን የወንድማችሁ ሰላም በኢየሱስም አሁን ተመለሰ አሜን የጣላትን ቀስት እግዚአብሔር ከወንድሞቻችሁ ላይ ዛሬ ሰብሯል አሜን ሰላማቸው በኢየሱስም ተመለሰ አሜን ከዚህ ደቂቃ ጀምሮ ተፈተው አሜን ሊያከብሩ በእግዚአብሔር ፊት አሜን እግዚአብሔር እድል ይሰጣችኋል አሜን ተሰራላችሁ ነገር ይከናወን አሜን በሮቻችሁ ላይ ዘጋ የተከፈተ ይሁን አሜን ተፈጸመ አሜን ተናበላተ ፈጥኖ ደሞ ስራ ይቀየራል አሜን ለዚህ ነው ስራ ምን ይሆናል ይቀየራል አዎ ማይመች ስራ ጌታን ማያከብር ስራ ሰርተ ወደ ማይመች መንገድ አግንተ ወደ ማይሆን ምራፍ እነት ነው እግዚአብሔር ማይከብርበትን ነገር ነው የምታረገው እነት ነው ብር ታገኛለህ ከሚጠጡ ጋር አጠፋለሁ ከሚቀሙ ጋር ምንም ማይመች እግዚአብሔር ማይከብርበት ህይወት ነው የምትኖረው እነት ነው በጣም ጌታን ተወዳል እወዳለሁ በጓደኞች ምክንያት የምሰራውም ስራ ማይመች ስለሆነ ውሎ ራሱ አይመችም አው እነት ነው እየተሳደብክ እነት ነው ማይገባ ስድብ ካፍ እየወጣ እነት ነው እግዚአብሔር ማይከብርበት ብልግና ስድብ ሁለተኛ ሱስ አይደለም ወይ እነት ነው ጌታን ማያስከብር ወደ ተቃራኒ ጾታ አሜን ልክ አይደለም ልክ ነው አው ከማይገቡ ሴቶች ከሚውሉ ጋር ነው የምትሆነው እነት ነው እግዚአብሔርን ደስ የማያሰኝ ኑሮ ነው እነት ነው እግዚአብሔር የራስን እንጀራ ሰጣለሁ አሜን ለምን መሰላችሁ ከወያላ ጋር የሚውል ሰው ወያላ ነው እነት ነው ስድብ ለነሱ እንደምርቃት ነው የሚያገኛቱን ገንዘብ ይዘው ወደ መጠጥ ነው እነት ነው ጫት ነው አይደለም ወይ እነት ነው ከነሱ ጋር ነው አንተ በሰራው አዎ ስራ ቦታ አንድ ነው ያንተም ህይወት ማይመች ነው እነት እግዚአብሔር እኔን ያከበርክ የምትኖርበትን እንጀራ ሰጣለሁ አሜን አምናለሁ ያከበርክ እግዚአብሔርን ያከበርክ እሱን ያመሰገንክ የምትኖርበትን አሜን እግዚአብሔር እንጀራ ይሰጣል አሜን የዚህ ሰው ታሪክ የዚህ ቤተሰብ ነገር አሁን ተፈታ አሜን ታዲያ እኔ ጠጣለሁ ከሚጠጡ ሰዎች ጋር ነው እንዲህ ነው ሆኖ ብለኛል አልነገርኩም ይሄን የሚያቀማን ነው እግዚአብሔር ነው ከዚህ ቀን ጀምሮ እግዚአብሔር ምስክሬ ነው እዚህ ስፍራ ላይ ምርኮ ይዘ በረከት ይዘ ለታመሰግን ተመጣጣ እሺ አሜን እግዚአብሔር ለልጄ ሰው አስነሳለሁ ብሎኛል አሜን ጠጋ በሉ መንፈስ አሰራር ሲስተም የተሰራባት ጥሩዬ የምትባላ ያለው አንቺ ነሽ ስማ ጥሩዬ ነው አዎ ነጻ ወጣች አሜን
የልጆችሽ ወግ እግዚአብሔር ያሳይሻል። የልጆችሽ ደስታ ያሳይሻል። የልጆችሽ ክብር ያሳይሻል። አሜን። ተፈጸመ። አቡሽ አንታ ጂን ቤተኛ ሆነ አትቀርም። አሜን። ምን ሆነ? ቤተኛ ቤተኛ ሆነ አትቀርም። አሜን። ነፃ ውጣ። አሜን። በሮች ይከፈቱ። አሜን። ለውጥ ሆነ። አሜን። ጋሽ አዲስ ነገር። አሜን። አንታ ነገሮች ሁሉ ያማሩ ናቸው። ሩይ አቤ እጁ ባንቺ ላይ ናት። አሜን። ሰላምሽ ተመለሰ። አሜን። ሄደሽ በደስታ ነሽ። አሜን። የልጆችሽን የሁለቱንም የማሙሽንም የኤልያስንም ታሪክ እግዚአብሔር ቀየረ። አሜን። ሂዱ በደስታ።